ታደገ ከሳት ከነበል ማሉ ገብርኤል ገብርኤል አያሉ ይደርሳል ለሚጠሩት ሁሉ ገብርኤል ገብርኤል አያሉ ይደርሳል ለሚጠሩት ሁሉ ታደገ ከሳት ከነበል ማሉ ገብርኤል ገብርኤል አያሉ ይደርሳል ታደገ ከሳት ከነበል ማሉ ገብርኤል ገብርኤል አያሉ ይደርሳል ለሚጠሩት ሁሉ ገብርኤል ገብርኤል አያሉ ይደርሳል ለሚጠሩት ሁሉ ታደገ ከሳት ከነበል ማሉ ገብርኤል ገብርኤል አያሉ ይደርሳል ደስታ መልአክ ነው በስራት የሚያሰማ ለምረት የሚላክ ከሰማይ ካርያም በምልጃው አምኜ ገብርኤል ላለው ከሚፈላ ውሃ ከሳት ወጥቻለሁ የታደገ ከሳት ከነበር ማሉ ገብርኤል ገብርኤል አያሉ ይደርሳል ለሚጠሩ ሰዋም ሳልሆኖ በራይ የታየኝ ጉልበቴ ሲደክም ቀርቦ ያበረታኝ ሁሌማ ይለየኝ ስላለኝ ወዳጄን ሰላም ሰፍኖበታል በቤቴ በደጄ የታደገ ከሳት ከነበር ማሉ ገብርኤል ገብርኤል አያሉ ይደርሳል ለሚጠሩ እግዚአብሔር ፊት
የሚቆመው መላክ በመዓልት በሌሊት ስለኔ የሚላክ ነፍሴ በጥበቃው በምልጃው ታምናለች ያሰማኛልና ዛሬም የምስራች የታደገ ከሳት ከነበርባኑ ገብርኤል ገብርኤል አያሉ ይደርሳል ለሚጠሩት ሁሉ ገብርኤል ገብርኤል አያሉ ይሰፍራ በሚፈሩት ሁሉ ለዘካርያስ ካህን የታየው መልአክ ትወልዳለ ብሎ ገብርኤል አበሰረው እንደ ጻኑ ቂርቆስ እንደ ኢየሉጣ ስንቱን አሳለፈን ከጭንቅ ያወጣ የታደገን ከሳት ከነበር